በቤንሻንጉል ጉሙዝ ክልል ካማሽ ዞን ሄዳል ወረዳ በጸጥታ ችግር ተፈናቅለው በክልሉና በመዕራብ ወለጋ ውስጥ የሚገኙ አንዳንድ ተፈናቃዮች በቂ የሰብአዊ ድጋፍ እየተደረገልን አይደለም ሲሉ ተናግረዋል። የቤንሻንጉል ጉሙዝ ክልል በበኩሉ ተፈናቃዮቹ መጠለያ ውስጥ እየደገፍናቸው ነው በማለት ቅሬታው ተገቢ እንዳልሆነ አስታውቋል። የነዋሪዎቹ የተፈናቀሉበትን የሄዳል ወረዳ የጸጥታ በማሻሻልም ወደ መጡበት ለመመለስ እየሰራን ነው ብለዋል። በመራብ ወለጋ ውስጥ ያሉ ተፈናቃዮች ድጋፍ እንዲያገኙ በዞን ውስጥ ካሉ አመራሮች ጋር ተወያይተናል ያለው ደግሞ የኦሮሚያ ክልል መንግስት ነው። ናኮር መልካኖ ዘገባውን ያጠናቀረው እንደሚከተለው ይቀርባል። ካንዶር በፊት ከታጣቂዎች ጥቃት በመሸሽ ከካማሽ ዞን ሄዳል ወረዳ ወደ አሶሳ መሄዳቸውን ይናገራሉ። ቄስ አዲሱ አባት እንደሚባሉ በስልክ የገለጹ አንድ አባት በአሁኑ ጊዜም በቤተክርስቲያን ተጠልለው እንደሚገኙ በመግለጽ ለርሳቸውና አሶሳ ከተማ ውስጥ ለሚገኙ ሌሎችም የሄዳል ተፈናቃዮች ሰብአዊ ድጋፍ እንዲደረግላቸው ጉዳዩን የሚመለከታቸው መስሪያ ቤቶች ሲወተውቱ መቆየታቸውን ገልጸዋል። ታመጣ ነው ወደ ክትቡ ወደ አሶሳ ነው ወዛው የተጎዱትም ነዛው ተጎድተው በተገደለም በምንና መጠን የመጣ ነው አሶሳ ላይ ነው። በወቅቱ መጥተን እዚህ ለተለያዩ ድርጅቶች አመልክተናል። ያው በወቅቱም ድጋፍ እንደሚያደርጉና መልሶ እንደሚያቆቁሙ ሀሳቦችን ስነዘሩልን ሰብአዊ መብትም የተለያዩ ድርጅቶች ምደን አመለከትነን። ከዚያም በኋላ ከሶስተኛ ቀን በኋላ የመሰረተ ልማት ችግሮች እንዳሉ እርዳታ ድጋፍ ለማድረግ እዚህ ላይ አይቻልም እና ወደ ባምባሲ ሄዳችሁ በመጠለያ ተቀምጣችሁ ድጋፍ እናደርጋለን አሉ። ያው የተወሰኑት ወደዚህ አሉ። መንግስት ሰራተኞች እና የተለያዩ ደግሞ እንደዚህ የጤና እክል ያለባቸው ምን ያዛቸው እዚሁ አሶሳ ላይ ይኖራሉ። እዚህ ያሉትንም የተለያዩ ድርጅቶች ባላቸው አቅም እንደሚረዷቸው ነው ኢንፎርሜሽን ያለው። ያው ከዚህ አብረው ከተፈናቀሉት አንዱ እኔ ነኝ። የጤና እክል አለብኝ ወደ መጠለያ መሄድ አልችልም ብዬ በወቅቱ አመልክቼ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሶሳ ሀገረ ስብከት የሚባል አለ። እስካሁን እነሱ ናቸው አንዳንድ ጎማ እያደረጉልኝ እና አይዞህ እያሉኝ እና ደግሞ የሚያውቁ ሰዎችም የቤት ኪራይም እየተባበሩ እየከፈሉልኝ እስካሁን ድረስ እኖራለሁ። ከዚህ በኋላ ያለው ግን በጣም አስጊ ላይ ነው ያለው። በተመሳሳይ ሁኔታ ከዚያው የሄዳል ወረዳ ውስጥ በመፈናቀል በምዕራብ ወለጋ ዞን መነሲቢ ወረዳ መንዲ ከተማ ውስጥ ከነቤተሰቦቻቸው ዘመድ ጋር ተጠልለው እንደሚገኙ የተናገሩት ደግሞ ማቲ ሙላቱ እንደሚባሉ የገለጹ ግለሰብ ናቸው። አቶ ማቲ የእህል ድጋፍ የተደረገልን ቢሆንም ለልጆች የሚሆን አልሚ ምግብና መጠለያ አላገኘንም ይላሉ። ከሄዳል ስንወጣ ምንም ይዘን አልወጣንም። አንዴ እህል ከሰጡን በኋላ ተመልሶ ያየን ምን ያስፈልጋቸዋል ያለን ሰው የለም። የአካባቢው ሰው ላይ ጥገኛ በመሆን የሚኖሩም አሉ። አቅም ያላቸው ደግሞ ተከራይተው ይኖራሉ። ህፃናት ያላቸው ሰዎች ወተት መግዣ የላቸውም። የሚያጠቡትም ከወተት ውጪ የተለያየ ምግብ አስፈላጊ ቢሆንም ነገር ግን ይህንን ለማሟላት አይችሉም። የሚያቀርብም የለም ብለዋል። እንዲደረግላቸው የሚፈልጉትንም እነዚህ ተፈናቃዮች አብራርተዋል። ለወደፊቱ ራሱ ክረምቱ እየመጣ ነው። ወደ ስራ አልተገባም። ዝናብ አለ። መጠለያው በቂ መጠለያ አይደለም። በጣም ነው የሚያሰጋው። በጣም ያሰጋል። አሁን እንደነዚህ ያሉትን ሰዎች መንግስትን በተቻለው አቅም አሰባስቦ መደገፍ ያለበትን ነገር ቢደግፍ፣ ሌላም የተለያዩ ድርጅቶችም እነዚህን በተለይ በጤና ክል ያለባቸውን ሽማግሌዎችን መንግስትን ድጋፍ አድርጎ ወደፊትም ደግሞ ወደ ቦታው መመለስ ካለባቸው ጥናት አድርጎ ሰላሙን አረጋግጦ አካባቢውን ቀጠናውን አረጋግጠው ማህበረሰቡን መመለስ ካለበት መመለስ ባለበት መንገድ ቢመልሱ፣ ነጋዴውን አበረታተው የወደመበትን የከሰረውን ኪሳራም ድጋፍ አድርገው መንግስት ሰራተኛውን በመንግስት ሰራተኛው ቢያደርጉ የተሻለ ነው ብዬ ነው ሀሳብ የምገልጸው። የቤኒሻንጉል ጉሙዝ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ታረቀኝ ታሲሳ ቅሬታው ከመጠለያ ጣቢያ ውጪ ካሉ ሰዎች የተነሳ ነው ካሉ በኋላ ለተፈናቃዮቹ ሰብአዊ ድጋፍ እየተደረገ ነው ብለዋል። ከተፈጠረ በኋላ ሰዎቹ ወደ ተለያየ ቦታ ነው የሸሹት። በስጋት የተወሰኑት ወደ አሶሳ ነው የመጡት እንደተገለጸው።
ሌሎቹ ወደ መነሲቡ ሌሎቹ ወደ ለታሲቡ ክልካራ ሌላም ቦታ ይሄዱ አሉ። በሶስት ነው የከፈልናቸው። መንግስት ሰራተኞች አሉ፣ ተማሪዎች አሉ፣ ሌሎች ማህበረሰቦች አሉ። እነሱ ስለተፈናቀሉ ሶስቱንም ትሪት ለማድረግ ነበር የሞከርነው። ስለዚህ ወደ 941 የሚሆኑ መንግስት ሰራተኛና መንግስት ሰራተኛ ቤተሰቦችን እዚሁ የአንድ ወር ደመወዛቸው እስከሚከፈላቸው ድረስ ለአንድ ወር የሚሆን ድጋፍ ነው ያደረግንላቸው። ሌሎችን ማህበረሰብ ካምፕ ሰርተን ወደ ባምባሲ የሚባል ወረዳ ነው የወሰድነው። እዛ ድጋፍ እየተደረገላቸው ነው ያለው፣ በመንግስትም፣ በህዝብም፣ በኤንጂዎችም፣ በሌሎችም። ስለዚህ ህዝቡ በጣም ነው የተረባረበው፣ በጣም ነው ያገዘው። በዚህ አጋጣሚ ህዝቡንም ማህበረሰቡም መንግስታዊ ያልሆኑ ድርጅቶችንም አመስገን እንፈልጋለን። አልፎ አልፎ ግን ተደብቆ የነበሩ አሁን አንድ ወር ሁለት ወር ካለፈ በኋላ ድጋፍ ያስፈልገናል፣ የእኛ ዘመዶች እርዳታ ወስደዋል፣ ስለዚህ እርዳታ እንወስዳለን ብሎ የሚመጡ ሰዎች አሉ። እነዚህም ደግሞ አሁን በዚህ ደረጃ ላይ ደሞዝ ስለተከፈለ እርዳታ አይሰጥም ብለን እየመለስን ነው ያለ ነው። ግን ካምፕ የገቡ ሰዎች ከፌዴራል ብቻ ሳይሆን ከጉል ሰውና ከባቦ ገንበል ከኦሮሚያ የሚመጡ አሉ። በአጠቃላይ ወደ 3782 ሰዎች የሚሆኑ ናቸው። እነሱ በሚገባ ድጋፍ እየተደረገላቸው ነው ያለው ማለት ነው። ከሴዳል ውስጥ የተፈናቀሉትን ጨምሮ በክልል ውስጥ ከ300,000 በላይ ድጋፍ ለሚሹ ተፈናቃዮች ድጋፍ እያደረግን ነው ያሉት ኮሚሽነሩ፣ ከካማሽ በሎጀገንፎይ እና ሌሎችም ቦታዎች ለተፈናቀሉ ዜጎችም ጭምር ከፌዴራል መንግስትና ሌሎችም ባለድርሻ አካላት ጋር በመሆን የሰብአዊ እርዳታ እያደረግን ነው ብለዋል። የኦሮሚያ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አባድር አብዳ በበኩላቸው ከቤኒሻንጉል ጉሙዝ የተፈናቀሉትን ለመደገፍ ከምዕራብ ወለጋ ዞን አመራሮች ጋር ተወያይተናል ካሉ በኋላ ተፈናቃዮች በምስራቅ ወለጋ ዞን ውስጥም እንደሚገኙ ገልጸዋል። እንደ ምዕራብ ወለጋ ቤኒሻንጉል ጉሙዝ ክልል ውስጥ የጥፋት ኃይሎች በጣሉት አደጋ ሳቢያ ተፈናቅለው ወደ ኦሮሚያ ክልል ምዕራብ ወለጋም የመጡ አሉ። ለእነዚህም በዞን ውስጥ የሚገኝ ጽህፈት ቤታችን እህል እንዲሰጣቸው አድርገናል። ተጨማሪ ድጋፍ የሚያስፈልግ ከሆነም ከዞኑ አመራሮች ጋር ተነጋግረን አሁን በእጃቸው ያለውን እንዲሰጧቸውና ከእነሱ አቅም በላይ የሆነ ደግሞ ካለ እንዲጠየቅ ተግባብተን እየሰራን ነው። በተመሳሳይ ሁኔታ ከቤኒሻንጉል ጉሙዝ ክልል ተፈናቅለው በምስራቅ ወለጋም በመጠለያ ካምፕ ውስጥም ባይሆን በህብረተሰቡ መካከል እየኖሩ ያሉ አሉ። ለምሳሌ በጉደያ ቢላ ውስጥ ድጋፍ እየተደረገላቸው ይገኛል። በአዲስ ሁኔታ ደግሞ ወደ ሃሮ ሊሙ ኤቨንቱና ጊዳ አያና ወረዳ የመጡ ስላሉ ድጋፍ እንዲደረግ እየተሰራ ነው ብለዋል። የሁለቱም ክልሎች አመራሮች ተፈናቃዮቹን ወደ መጡበት ለመመለስና ለማቋቋም በጋራ እየሰሩ መሆናቸውን ገልጸዋል። ከአንድ ወር በፊት መንግስት የቤኒሻንጉል ህዝቦች ነጻነት ንቅናቄ ብሔንን ታጣቂዎች ናቸው ብሎ የሚጠራቸው ኃይሎች በሴዳል ውስጥ በርካታ ሲቪሎችን በመግደል የጸጥታ ኃይሎችና ንብረት ላይ ጉዳት ማድረሳቸውን መዘገባችን ይታወሳል። በርካታ ዜጎች የተፈናቀሉትም ይህንኑ ጥቃት ተከትሎ ነው። የሰብአዊ መብት ተሟጋቾችና አነቃቂ አክቲቪስቶች በግብጽ የተመዘገበውና እየተፈጸመ ያለውን የሰብአዊ መብት ጥሰትን በተመለከተ ትኩረት ለመሳብ እየጣሩ ባሉበት በአሁኑ ሰዓት በጉዳዩ ላይ ዩናይትድ ስቴትስ ከግብጽ ጋር ገንቢ የሆነ ውይይት ለማድረግ ማቀዷን አስታውቃለች። 63 የሚሆኑ የሰብአዊ መብት ተከራካሪ ቡድኖችና ዓለም አቀፍ ተቋማት ግብጽ በሀገሯ ውስጥ ያሰረቻቸውን የፖለቲካ እስረኞች እንድትፈታ፣ ወገንተኛ ያልሆኑ ተቋማትና በሰላማዊ መንገድ ልዩነቶችን የሚያንጸባርቁ አካላትንም ማፈኗ እንድታቆም ጥሪ ያቀረቡ ሲሆን የሂውማን ራይትስ ዋች መግለጫም የግብጹ ፕሬዚዳንት አብዱል ፈታህ ኤልሲሲ በነጻነት ማህበራት፣ ወገናዊ ባልሆኑ ተቋማትና ሰላማዊ ልዩነቶችን በሚያንጸባርቁ አካላት ላይ የሚያሳድሩትን ጫና በአስቸኳይ እንዲያቆሙ ሲል አስታውቋል። ይሄ የመጨረሻው ጥሪ የተደረገው መቀመጫውን በዋሽንግተን ዲሲ ያደረገው ዘ ፍሪደም ኢኒሽቲቭ የተሰኘው ተቋም የግብጽ ሰፊና ስልታዊ የሆነ የማሰር የማጎርና የጥቃት ዘመቻ እዚህ አሜሪካ ምድር ድረስ ደርሷል ብሎ ሪፖርት ካደረገ በኋላ ነው። በሪፖርቱ መሰረትም ባለፈው የጎርጎሮሳውያኑ አመት 2020 ላይ በግብጽ 11 የሚሆኑ አሜሪካውያንና የአሜሪካ ዜግነት ያላቸው ህጋዊ ነዋሪዎችና ቪዛ ያላቸው ግለሰቦች ያለ አግባብ ታስረዋል። 5ቱ ሲለቀቁም 3ቱ ደግሞ የጉዞ እገዳ ተደርጎባቸዋል የሚል ሲሆን
ተቋሙ አክሎም ነዋሪነታቸውን በአሜሪካ ያደረጉ ተቋሚዎችን ለመቅጣት በሚልም ከደርዘን በላይ የሚሆኑ ተቋሚ ቤተሰቦች በግብጽ መታሰራቸው መዝግቧል። ባለፈው ረቡዕ ዕለትም የዩናይትድ ስቴትስ ውጭ ጉዳይ አንቶኒ ብሊንከን የሰብአዊ መብት አያያዝን በተመለከተ ግብጽና ዩናይትድ ስቴትስ ገንቢ የሆነ ውይይት ለማድረግ ተስማምተዋል ብለዋል። እኚህ የዩናይትድ ስቴትስ ከፍተኛ ዲፕሎማት ፕሬዝዳንት ጆ ባይደን የግብጹን ፕሬዝዳንት ካነጋገሩ ከሁለት ቀናት በኋላ እንደ አውሮፓውያን አቆጣጠር ባለፈው ሳምንት ግንቦት 26 ዕለት የግብጹን ፕሬዝዳንት ኤልሲሲን በአካል አግኝተዋል። አንዳንድ የጉዳዩ ተንታኞች በዩናይትድ ስቴትስና በግብጽ መካከል የሚደረግ የሰብአዊ መብት አያያዝ ውይይት በሀገሪቱ የመብት አያያዝ ላይ ምንም አይነት የመሻሻል ፍሬ የሚያሳይ አይደለም ይላሉ። በካርኒጊ ዓለም አቀፍ የሰላም ተቋም ውስጥ የመካከለኛ ምስራቅ መርሃ ግብር ዳይሬክተር የሆኑት ሚሼል ዲዩን ዩናይትድ ስቴትስ ጠንከር ባለመልኩ ማለትም ለአብነት ያህል የግብጽ ዋና የንግድና የደህንነት አጋር ከሆኑት ከአውሮፓ ሀገራት ጋር በመጣመር በኤልሲሲ ላይ ጫና ብታሳድር ሲሲ የሚያደርጉትን ተጽዕኖ ላላ ሊያደርጉ ስለሚችሉ ግብጻውያን ትንሽ መተንፈሻ ያገኙ ይሆን ነበር ይላሉ። ነገር ግን ዩናይትድ ስቴትስ ለግብጽ ያላት ምስጋናና ድጋፍ በግብጽ በኩል ቁርጠኛ እንዳለመሆን እየተወሰደ በመሆኑ አደጋለው ይላሉ። ብሊንከን ባለፈው ሳምንት ከሲሲ ጋር በነበራቸው ውይይት ላይ አላግባብ የታሰሩ አሜሪካውያን እንዲፈቱ አጽንኦት ሰጥተው አሳስበዋል። ከፍተኛ የዩናይትድ ስቴትስ አመራሮችም በሰብአዊ ጉዳዮች ላይ ለአንድ ሰዓት ያህል ውይይት ተደርጓል ብለዋል። በእለቱ በአማን በተደረገ ጋዜጣዊ መግለጫ ላይም የአሜሪካ የውጭ ጉዳይ ሚኒስትር ብሊንከን የታሰሩት አሜሪካውያን እስረኞችም በተመለከተ መጀመሪያ ማለት የምንፈልገው ነገር ቢኖር አላስፈላጊ በሆነው በሙስጠፋ ቃሲም ሞት ከልብ ማዘኔን ነው ሲሉ ለአሜሪካ ድምጽ የተናገሩ ሲሆን ባደረኩት ውይይት ላይም ይሄንን አንስቻለሁ። ሁሉም አሜሪካውያን ተመልሰው ከቤተሰቦቻቸው ጋር እስኪቀላቀሉ ድረስም ይሄንን ማድረጋችንን እንቀጥላለን ሲሉ ቃል ገብተዋል። ዋሽንግተን ካይሮን የዓለም አቀፍ የሽብርተኝነትና የቀጠናው አጋሯ አድርጋ ነው የምታያት። ይሁንና በመካከለኛው ምስራቅ ጉዳዮች ሊቅ የሆኑት ዲዩን በአንድ ወቅት የሰላም አጋር የነበረችው ግብጽ አሁን ወደ ጨካኝና በሙስና የተዘፈቀ ወታደራዊ አገዛዝ በመቀየሯ በዩናይትድ ስቴትስ ከፍተኛ ድጋፍ ከሚደረግላቸው ግንባር ቀደም ሀገራት ተርታ መሆን የለባትም ይላሉ። ዩናይትድ ስቴትስ በአመት 1.3 ቢሊዮን ዶላር ለግብጽ የጸጥታ ድጋፍ ማድረግ መቀጠሏም ይህን መሰሉ መንግስት እንዲቀጥል ድምጽ መስጠት ስለሆነ አሳፋሪ ድርጊት ነው ሲሉ ዲዩን ለአሜሪካ ድምጽ ተናግረዋል። በጎርጎሮሳውያኑ 2020 የወጣው የሂዩማን ራይትስ ዋች ሪፖርት ግብጽ ውስጥ በዘፈቀደ የሚፈጸሙ ግድያዎች፣ በግዳጅ መጥፋት፣ ጨካኝና ለህይወት አስጊ የሆኑ የእስር አያያዞች፣ የዘፈቀደ እስራቶች፣ ከሀገር ውጪ የሆኑ ግለሰቦችን ለማጥቃት በሚል ፖለቲካዊ ተነሳሽነት ያላቸው የግለሰብ ቅጣቶች፣ የንግግርና የፕሬስ ነጻነት እንዲሁም የድረገጽ መታፈኖች እንዳሉ ያመለከተ ሲሆን በጎርጎሮሳውያኑ 2013 ኤልሲሲ ወደ ስልጣን ከመጡ በኋላ በሰብአዊ መብት ታጋዮች በኩል የሚደርስባቸውን ሂስ ከቁብ ሳይቆጥሩ ተቀናቃኞቻቸውን እያዳከሙ ሊጠየቁ የማይችሉ መሪ ሆነዋል። የግብጽ ባለስልጣናትም የፖለቲካ ምህዳሩንም ሆነ ፖለቲካዊ መቻቻልን ከማስፋት ይልቅ የሰፊውን ህዝብ ኑሮ ማሻሻል ይቀድማል በሚል የሰብአዊ መብት ትርጓሜ ላይ ክርክራቸውን ያስቀምጣሉ።